ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ። እግዚአብሔር ቃል በሉቃስ ወንጌል ላይ ሲናገር እንደዚህ ይላል። ሐና የምትባል አንዲት ነቢይ ነበረች። 84 ዓመት ያህል መበለት ነበረች። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር እንደሚል። በዚያም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ እርሱ ትናገር ነበር እንደሚል። እግዚአብሔር ሆይ በጾምና በጸሎቷ እግዚአብሔር ሆይ ስለተጻፈላት ስለዚያች ሴት እግዚአብሔር አባቶቻችን ከዘመናት በፊት ሲጠባበቁት የነበረውን የክርስቶስን መምጣት በዓይኗ ያየች አባቶቻችን ከሩቅ አይተው የተሳለሙትን በጉጉት እግዚአብሔር ሆይ ሲጠብቁት የነበረውን የክርስቶስን መምጣት ያችን ቀን ያየች ሴት እንዳደረካት እግዚአብሔር አባት ሆይ አንተን በጸሎታቸው ለጠበቁ አንተን ተስፋ ላደረጉ የማታሳፍር ጌታ ጸሎትን የምትሰማ የምትመልስ አምላክ ዛሬም ጌታ ሆይ እኛን ሴቶች ልጆችን እግዚአብሔር ሆይ በጸሎት ህይወት እንድትባርከን እግዚአብሔር ሆይ እንጸልያለን። እግዚአብሔር አባት ሆይ የጸሎት ሴቶች እንድታደርገን እግዚአብሔር ሆይ የቤተሰባችንን ጉዳይ የልጆቻችንን ጉዳይ የትዳራችንን ጉዳይ በጸሎት የምንዋጋ ትጉ ሰራተኞች እንድታደርገን ጌታ ሆይ ሐና በፊት ታገለግል እንደነበር በጾምና በጸሎት ታገለግል ነበር ተብሎ እንደተጻፈ እግዚአብሔር አባት ሆይ ለዘመናት ተሰውሮ የነበረውን የክርስቶስን መምጣት ያንን ምስጢር እንድታይ እንዳደረክ እግዚአብሔር አባት ሆይ ለእኛም ደግሞ ለሴት ልጆች እግዚአብሔር ሆይ እንጸልያለን። ለመንፈሳዊ ውጊያ የነቃን ልጆች እንድታደርገን እግዚአብሔር ሆይ በጸሎት ነገሮቻችንን ሁሉ በፊት ይዘን የምንቀርብ እግዚአብሔር አባት ሆይ የድሉ ጌታ የውጊያው ጌታ የሆንከውን አንተን እንድትዋጋለን እግዚአብሔር ሆይ ከሰልፋችን ከውጊያችን ቀድመን አንተን እግዚአብሔር ሆይ አስቀድመን እንድንወጣ እንጸልያለን። እግዚአብሔር ሆይ ከፊታችን በዘመናችን ያለውን ሁሉ ቀድመ እግዚአብሔር ሆይ አንተ ከዘመናችን በፊት እንድትወጣ እግዚአብሔር ሁሉ ባንተ ፈቃድ እንዲሆን እንጸልያለን። እግዚአብሔር አባት ሆይ ትጉ ሴቶች እንድታደርገን በፊት ዘወትር የምንወድቅ እግዚአብሔር ሆይ ለጸሎት እግዚአብሔር ሆይ የማንሰንፍ ሴቶች እንድታደርገን እግዚአብሔር አባት ሆይ የህይወታችን ምስጢር ጸሎት ጋር እንዳለ ተረድተን የነገሮቻችን ቁልፍ ሁሉ በጸሎት ውስጥ እንዳለ ተረድተን እግዚአብሔር አባት ሆይ ውጊያችንን በጸሎት የምንዋጋ እግዚአብሔር ሆይ ብርቱ ሴቶች እንድታደርገን እግዚአብሔር አባት ሆይ ይህንን ሰልፍ እንድታስተምረን እግዚአብሔር ሆይ እንማጸናለን። የጌታን ስም የሚጠራ ሁሉ ይድናል የሚለው ቃል የታመነ ነው። አሜን። ረዳታችን፣ ብርታታችን፣ አቅማችን የሆንክ እግዚአብሔር ብርቱና ኃያል የሆንክ የሰራዊት አምላክ አባታችን የሆንክ እግዚአብሔር ሆይ እናመሰግናለን። በሄድንበት መንገድ ሁሉ ከኛ ጋር ስለነበርክ ስላበረታህን ስላገዝከን እጅግ አድርገን እናመሰግናለን። በምድረ በዳ በጥማት ውስጥ እያለን ያገኘህን የከበብከን የተጠነቀክልን እንደ አይነ ብሌን የጠበቅከን ንስር ጫጩቶቿን እንደምታወጣ በእነርሱም ላይ እንደምትሰፍ የተሸከምከን የራራህልን ጌታ ብቻህን የመራህን አምላክ ካንተ በቀር ሌላ አምላክ የለንም። ካንተ በቀር እግዚአብሔር ሆይ ካንተ የሚበልጥ መድኃኒት እግዚአብሔር ሆይ ካንተ የሚበልጥ የሚራራልን የሚሸከምን ማንም የለም። እናመሰግናለን። ዛሬ ላይ ቆመን ስላንተ እናወራለን። የምህረት የመልካምነት ውጤት እንደሆነን በአንተ እንደተረዳን በአንተ እንደታገዝን እግዚአብሔር ሆይ ታማኝ ሆነ የተገኘህልን አንተ እንደሆንክ ድካማችንን አልፈህ በደላችንን ይቅር ብለህ በፍቅር እጆች ያስከን የተሰበረው ልባችን ይጠገንክ እያጽናናህን ካጠገባችን የቆምክ እግዚአብሔር ሆይ ዛሬም አይኖቻችን ወደ አንተ እናድርጋለን። እስካሁን የመራህን ለነገም ዋስትናችን አንተ እንደሆንክ እረኛችን አንተ እንደሆንክ ትላንትን እያሰብን እግዚአብሔር ሆይ እንዴት እየረዳህን እግዚአብሔር ሆይ እንዳሳለፍከን እያሰብን ለነገ ከትላንትናው በበለጠ ወደ አንተ እንጠጋለን። እግዚአብሔር ሆይ ከትላንት በበለጠ በአንተ እንታመናለን። በቃል ላይ ሲናገር እንደሚል ይሽሩን ሆይ በሰማያት ላይ ለረድኤትህ
በደመናትም ላይ በታላቅነት እንደምሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ካንተ በታች ናቸው። እስራኤል ሆይ ምስጉን በእግዚአብሔር የዳነ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው ይላል። እግዚአብሔርን እናመሰግናለን። ለነገም ዋስትናችን አንተ ስለሆንክ ለነገም እግዚአብሔር ሆይ ልንታመንብህ እግዚአብሔር የታመንክ አምላክ ስለሆንክ እናመሰግናለን። እግዚአብሔር አፍቅር የጌታችን የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። አሜን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ፊትህን ከኛ ስላልሰወርክ መገኘትህን ስላበዛልን በውስጣችን ልትኖር ስለወደድክ ዘወትር ከኛ ጋር ስለሆንክ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ እንዳልክ ቃልህን ልታደርግ ቃልህን ልትፈጽም ታማኝ አምላክ ስለሆንክ እናመሰግናለን። በማይለቁ እጆች አጥብቀ ስለያዝከን በፊትህ ሞገስን ስላገኘን ባንተ ስለተወደድን እንደ አይነ ብሌን ስለምትጠነቀቅልን እናመሰግናለን። እግዚአብሔር ቃል ሲናገር እንደዚህ ይላል፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ እንደሚል እግዚአብሔር ሆይ ዳዊት ደግሞ ሲዘምር እንዳለ እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄን የሚያስገኝ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ ዘንድ ምንሻለሁ? እነሆ ካንተ ዘንድ የሚርቁ ይጠፋሉና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል እንዳለ ጌታ ሆይ አሁንም የልባችን ጥማት የነፍሳችን መሻት አንተነ አንተን ማወቅ አንተን ማመስገን እግዚአብሔር ሆይ ዘወትር በፊት እንሆን ዘንድ ክብርህን ግርማህን እናይ ዘንድ እግዚአብሔር ሆይ ዘመናችን በአንተ ፊት ዘመናችን እግዚአብሔር ሆይ በቤት ያልቅ ዘንድ እግዚአብሔር እንጸልያለን። ለአንተ እንድንኖር ለፈቃድህ እንድንኖር ጌታ ሆይ ውስጣችንን በቃልህ በእውነትህ በመገኘትህ ትሞላ ዘንድ ሙሉ ማንነታችንን ትወርስ ዘንድ ጌታ ሆይ አንተን ለማወቅ እንሻለን። ምኞታችንን ፍላጎታችንን ሀሳባችንን ሁሉ በአንተ ፈቃድ ትሞላ ዘንድ ጌታ ሆይ አንተን እንድንወድ የህይወታችን ዋና እንድትሆን እግዚአብሔር ሆይ ከአንተ ውጭ በህይወታችን ላይ ዋና የሆኑ ነገሮችን ሁሉ እንድታነሳለን ጌታ ሆይ ጥማታችን ፍላጎታችን እግዚአብሔር የመኖራችን አላማ አንተ እንድትሆን በህይወታችን ጌታ ሆይ ሌላ ደባል እንዳይኖር አንተን በፍጹም ልባችን በፍጹም ኃይላችን በፍጹም ነፍሳችን እንወድ ዘንድ ጸልያለን። ዛሬም ማስተምረን ጌታ ሆይ ዛሬም ገስጸን ዛሬም ምከረን ዛሬም ምራን ቅዱሱ መንፈስ ያስተምረን። እንዴት መጸለይ እንዳለብን አናቅምና ጌታ ሆይ ነገያችንን አናቅም፣ እንዴት መራመድ እንዳለብን አናቅም። እግዚአብሔር አባት ሆይ አንተ ላይ ጥገኞች ነንና ቅዱሱ መንፈስ እንዲመራን ቅዱሱ መንፈስ እንዲያስተምረን እንጸልያለን። ጌታ ሆይ መውጣት መግባታችን ሁሉ እንድትቆጣጠር ፈቃዳችን እንድትቆጣጠር እግዚአብሔር ሆይ ውሳኔያችን ሁሉ አንተ እንድትቆጣጠር እንጸልያለን። እግዚአብሔር ሆይ ዛሬም እንፈልጋለን ጌታ ሆይ ዛሬም የነፍሳችን ጥማት ዛሬም የነፍሳችን ጩኸት አንተ ነህ። እግዚአብሔር ሆይ በእያንዳንዱ ውሏችን በእያንዳንዱ የቀን ውሏችን ውስጥ ድርጊቶቻችን ሀሳቦቻችን ሁሉ እግዚአብሔር ሆይ በፈቃድህ በቃልህ እግዚአብሔር ሆይ የተዋጠ እንዲሆን እንጸልያለን። የጌታን ስም የሚጠራ ሁሉ ይድናል የሚለው ቃል የታመነ ነው። አሜን። የእግዚአብሔር ቃል በዘፍጥረት ላይ ስለ ዮሴፍ ሲናገር እንደዚህ ይላል፣ ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም፣ ነገር ግን ቀስቱ እንደጸና ቀረ። የእጆቹም ክንድ በያዕቆብ አምላክች በረታ ተብሎ እንደተጻፈ እግዚአብሔር ሆይ ብርቱ መታመኛችን ይሆንክ የምታበረታን አምላክ በምናልፍበት መንገድ ሁሉ የደገፍከን አቅም ይሆንከን
እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ በከበዱ ነገሮች ሁሉ ውስጥ በመናልፍበት መንገድ ሁሉ ውስጥ እግዚአብሔር አባት ሆይ ቀስታችን እንጠንታ እንድትቀር ያደረክ እግዚአብሔር ሆይ ያበረክታህን አምላክ እጅግ አድርገን እናመሰግናለን። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው እንደሚል እግዚአብሔር ሆይ የምታጸናን ከክፉ ሁሉ የምትጠብቀን ካስፈራሩን ካስደነገጡን ነገሮች ሁሉ የጠበከን አምላክ ታማኝ የሆንክ እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ ባንተ መልካምነት ስለተጠበቅን እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ እኛ ብንደክም እኛ ብንዝል እግዚአብሔር ሆይ እንደኛ ድካም ሳይሆን እግዚአብሔር ሆይ እንዳንተ ብርታት ስለሆነልን እንደ ጸጋ ብዛት ስለሆነልን እግዚአብሔር ሆይ ወርቀን እንዳንቀር ስለደገፉን እጆች እግዚአብሔር ሆይ ስላጸናን ክንድህ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ዛሬም ደግሞ የሚያጸናው ክንድህ ከኛ ጋር ስለሆነ እግዚአብሔር አባት ሆይ በዙሪያችን ጠላት ሊጥለን ቢፈልግም እግዚአብሔር ሆይ ከመንገድ ሊያወጣን ቢፈልግም እግዚአብሔር ሆይ አንተ ግን በጸናች ክንድህ ስለያስከን እናመሰግናለን። እግዚአብሔር ሆይ የፈጠርከን የሰራህን የምታጸናን የምትጠብቀን ታማኝ የሆንክ ጌታ ከክፉ ሁሉ የምትጠብቀን ልባችንን ባንተ የምታጸና እግዚአብሔር ሆይ በምትረዳው በእጆች ክንዳችንን ስለያስክች ጋር ገን እናመሰግናለን። እግዚአብሔርን ፈልጉት ትጸናላችሁ፣ ሁሉ ጊዜ ፊቱን ፈልጉ እንደሚል እግዚአብሔር ሆይ ልባችን ባንተ ለመታመን የጸናሽ ናት። ጌታ ሆይ አንተን የምትፈልግ አንተን ለምትናፍቅ ነፍስ እግዚአብሔር ሆይ ልቧን የምታጸና አምላክ እግዚአብሔር ሆይ ዘወትር ፊትህን እንፈልጋለን፣ ዘወትር በፊትህን እንመጣለን። እግዚአብሔር ሆይ በልባችን በከበዱ ነገሮች ሁሉ ላይ የምታጸናን የምታበረታን አምላክ አንተ ነህና እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በራሳችን ብርታት አቅም ተደግፈን ሳይሆን እግዚአብሔር ሆይ ባንተ ጸጋ ባንተ መንፈስ እግዚአብሔር ሆይ ባንተ ሁሉን ቻይነት ላይ እንመካለን፣ ልባችንን ባንተ እናጸናለን። እግዚአብሔር ሆይ ተራራውን ሁሉ ሜዳ እንደምታደርግልን እግዚአብሔር ሆይ ባንተ ተስፋ እናረጋለን። የልባችን መበርቻ አንተ ነህ እግዚአብሔር ሆይ የምታጸናን አንተ ነህ። በከበበን ነገር ሁሉ መሃል ልባችን እንዳይሸበር ልባችን እንዳይታወክ ያስከን አንተ ነህ እግዚአብሔር ሆይ እናመሰግናለን። ዛሬም የምታጸናን አንተ ነህ። ዛሬም ልባችንን ባንተ እናበረታለን። የጌታን ስም የሚጠራ ሁሉ ይድናል የሚለው ቃል የታመነ ነው። አሜን። ከሁሉ አስቀድሜ የነበርክ ዘላለማዊ የሆንክ አምላክ አልፋና ኦሜጋ ለዘመን ፍጻሜ የሌለ በአባቶቻችን እንደተነገረልህ እንደሰማነው እንዳነበብነው ብቻ ሳይሆን ዛሬም በእኛ ህይወት እንደ ቃል የሆንክ አምላክ ደግሞ በቃል ላይ ሲናገር እንደሚል ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው ተብሎ እንደተጻፈ ዛሬም እንደ ቃል የሆንክ ዛሬም አባቶቻችን እንደመሰከሩልህ ያው የሆንክ አምላክ እግዚአብሔር ሆይ ዛሬም እምነታችንን ባንተ ማንነት ላይ እናድርጋለን። እግዚአብሔር ሆይ በእኛ ስሜት ቀኖቻችን ውስጥ በምናልፍባቸው ሁኔታዎች ሳይሆን እግዚአብሔር ሆይ ዛሬም እምነታችን ቃልህ እንደሚናገር ዛሬም ሕያው የሆንክ ነገም ሕያው የሆንክ ለዘላለም ሕያው በሆንክ በማትለወጠው ባንተ ላይ እምነታችን እናድርጋለን። እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች የጠፋችሁ አይደላችሁም እንደሚል እግዚአብሔር አባት ሆይ እምነታችንን ባንተ ላይ እናደርጋለን። የማንጠፋው እግዚአብሔር ሆይ ቀኖቻችን መልካም ስለሆኑ ሳይሆን አንተ ግን ስለማትለወጥ እግዚአብሔር ሆይ የማንጠፋው እግዚአብሔር ሆይ ጠላት በህይወታችን ላይ ጣን የሌለው አንተ የማትለወጥ አምላክ ስለሆንክ የማትተው አምላክ ስለሆንክ እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ የእውነት መለኪያ ቃል ስለሆነ እናመሰግናለን። እግዚአብሔር ሆይ ቃልህ እንደሚናገር መልካም ስለሆንክ ፍቅር ስለሆንክ ይቅርባይ ስለሆንክ ታጋሽ አምላክ ስለሆንክ ምህረት ለዘላለም የሆነ አምላክ ስለሆንክ የማትጥል የማትተው ለቃል ታማኝ አምላክ ስለሆንክ እግዚአብሔር አባት ሆይ ስለኛ መልካም የምታስብ የምትወደን እረኛችን፣ አስተማሪያችን፣ አባታችን እግዚአብሔር የቅርባችን
ከስትንፋሳችን ይልቅ የምትቀርበን አምላክ ስለሆንክ በውስጣችን ቅዱሱን መንፈስ ያሳደርከ አምላክ ስላለህ ከርገን እናመሰግናለን። እግዚአብሔር አባት ሆይ ቃልህ እውነት ስለሆነ እናመሰግናለን። ስለማትለወጥ እናመሰግናለን። ስለዚህ እግዚአብሔር እምነታችንን በአንተ ላይ እናድርጋለን፣ በማትለወጠው በአንተ ላይ እናድርጋለን። እግዚአብሔር አባት ሆይ በስሜቶቻችን ላይ እናደርግም፣ በቀኑሏችን በመናልፍባቸው ነገሮች አናደርግም፣ ከሰዎች በመንሰማው ከጠላት በመንሰማው እግዚአብሔር ሆይ ሳይሆን በመናዩ በሁኔታዎቻችን ሳይሆን እምነታችን ዛሬም በሚቀድሰው በቃል ላይ በሚያጸናው ባንተ ቃል ላይ እናድርጋለን። ስለሁሉ ነገር እናመሰግናለን። እግዚአብሔር አፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። አሜን። እግዚአብሔር ቃል ሲናገር ደስ ይላል። ስለዚህ ግን የዘላለም ህይወት ለማግኘት በርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆነ ኢየሱስ ክርስቶስ ዋና በመሆን በኔ ላይ ትግስቱን ሁሉ ያሳይ ዘንድ ምህረትን አገኘው ተብሎ እንደተጻፈ እግዚአብሔር ሆይ በምህረት ባለጠጋ ይሆንክ ቅዱስ አምላካችን እግዚአብሔር ሆይ ገና በበደላችን ሙታን ሳለን በጸጋ በምህረት በክርስቶስ ህይወትን የሰጠህን እጅግ አድርገን እናመሰግናለን። እንደ በደላችን ብዛት፣ እንደ ኃጢአታችን ብዛት፣ እንደ አመጻችን ብዛት ሳይሆን ጸጋ ከመጠን ይልቅ ስለበዛልን በየማለዳው አዲስ ስለሆነው ምህረት ስለተሸከሙን እጆች እጅግ አድርገን እናመሰግናለን። ከኛ መልካም ስራ ከኛ ጽድቅ የተነሳ ሳይሆን ካንተ ምህረት ካንተ ቸርነት ካንተ ፍቅር የተነሳ ስለበዛልን ህይወት እናመሰግናለን። ዛሬ ላይ መቆማችን ዛሬ ላይ በቤት መኖራችን ከመረት የተነሳ ነውና እናመሰግናለን። እግዚአብሔር ሆይ እኛ ምስክሮች ነን፣ ምህረት እንደሚያቆም የወደቀውን ምህረት እንደሚያነሳ ከኃጢአት ሁሉ ቸርነት ምህረት እንደሚያነሳ እኛ የምህረት ውጤቶች ነንና እናመሰግናለን። ምህረትን ከኛ ስላላራክ እግዚአብሔር ሆይ እናመሰግናለን። ምህረት ብዙ ነውና እናመሰግናለን። እግዚአብሔር ሆይ ቸርነህና ምህረት ለዘላለም ነውና እናመሰግናለን። እግዚአብሔር ሆይ በቃል ላይ እንደሚናገር እኔ ግን በምህረት ብዛት ወደ ቤት እገባለሁ ብሎ ዳዊት እንደዘመረ የኛ ታሪክ የኛ ድል የኛ እረፍት የኛ መጽናት ጤናችን እግዚአብሔር ሆይ በምህረት ነውና እናመሰግናለን። በዘመናችን ሁሉ ቸርነትና ምህረት ስለሚከተሉን ከፊታችን ስለቀደሙ ምህረት በቤተሰባችን ላይ ስለገነነው ምህረት እግዚአብሔር ሆይ እናመሰግናለን። በተከበበሽ ከተማ የሚያስደንቅ ምህረቱን በእኛ ላይ እግዚአብሔር ሆይ ስለገለጥክ እናመሰግናለን። ዳዊት በቃል ላይ እንደተናገረ አቤቱ ምህረትህን እንዴት አበዛ፣ የሰው ልጆች በክንፎች ጥላ ይታመናሉ እንደሚል እግዚአብሔር ሆይ በምህረት ደስ ይለናል። አንተን ለሚጠሩ ምህረት ብዙ ነውና እግዚአብሔር ሆይ ስምህ የተባረከ ይሁን። ቸር ነውና ምህረቱም ለዘላለም ነውና እግዚአብሔርን አመስግኑት። አሜን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ፊትህን ከኛ ስላልሰወርክ መገኘትህን ስላበዛልን በውስጣችን ልትኖር ስለወደድክ ዘወትር ከኛ ጋር ስለሆንክ እስካለም ፍጻሜ ድረስ ከእናንተ ጋር ሆናለሁ እንዳልክ ቃልህን ልታደርግ ቃልህን ልትፈጽም ታማኝ አምላክ ስለሆንክ እናመሰግናለን። በማይለቁ እጆች አጥብቀ ስለያዝከን በፊት ሞገስን ስላገኘን ባንተ ስለተወደድን እንደ አይነ ብሌን ስለምትጠነቀቅልን እናመሰግናለን። እግዚአብሔር ቃል ሲናገር እንደስ ይላል፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ
ኃይልህንና ክብርህን አይ ዘንድ እንደሚል እግዚአብሔር ሆይ ዳዊት ደግሞ ሲዘምር እንዳለ እኔ ግን ዘወትር ካንተ ጋር ነኝ ቀኝ እጄን የሚያስገኝ በአንተ ምክር መራኸኝ ከክብር ጋር ተቀበልከኝ በሰማይ ያለኝ ምንድን ነው በምድርስ ውስጥ ካንተ ዘንድ ምንሻለሁ እነሆ ካንተ ዘንድ የሚርቁ ይጠፋሉና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል እንዳለ ጌታ ሆይ አሁንም የልባችን ጥማት የነፍሳችን መሻት አንተ ነህ አንተን ማወቅ አንተን ማመስገን እግዚአብሔር ሆይ ዘወትር በፊት እንሆን ዘንድ ክብርህን ግርማህን እናይ ዘንድ እግዚአብሔር ሆይ ዘመናችን በአንተ ፊት ዘመናችን እግዚአብሔር ሆይ በቤት ያልቅ ዘንድ እግዚአብሔር እንጸልያለን ላንተ እንድንኖር ለፈቃድህ እንድንኖር ጌታ ሆይ ውስጣችንን በቃልህ በእውነትህ በመገኘትህ ትሞላ ዘንድ ሙሉ ማንነታችንን ትወርስ ዘንድ ጌታ ሆይ አንተን ለማወቅ እንሻለን ምኞታችንን ፍላጎታችንን ሐሳባችንን ሁሉ በአንተ ፈቃድ ትሞላ ዘንድ ጌታ ሆይ አንተን እንድንወድ የሕይወታችን ዋና እንድትሆን እግዚአብሔር ሆይ ካንተ ውጪ በሕይወታችን ላይ ዋና የሆኑ ነገሮችን ሁሉ እንድታነሳለን ጌታ ሆይ ጥማታችን ፍላጎታችን እግዚአብሔር የመኖራችን ዓላማ አንተ እንድትሆን በሕይወታችን ጌታ ሆይ ሌላ ደባል እንዳይኖር አንተን በፍጹም ልባችን በፍጹም ኃይላችን በፍጹም ነፍሳችን እንወድ ዘንድ ጸልያለን ዛሬም ማስተምረን ጌታ ሆይ ዛሬም ገስጸን ዛሬም ምከረን ዛሬም ምራን ቅዱሱ መንፈስ ያስተምረን እንዴት መጸለይ እንዳለብን አናቀምና ጌታ ሆይ ነገያችንን አናቀም እንዴት መራመድ እንዳለብን አናቀም እግዚአብሔር አባት ሆይ አንተ ላይ ጥገኞች ነንና ቅዱሱ መንፈስ እንዲመራን ቅዱሱ መንፈስ እንዲያስተምረን እንጸልያለን ጌታ ሆይ መውጣት መግባታችን ሁሉ እንድትቆጣጠር ፈቃዳችን እንድትቆጣጠር እግዚአብሔር ሆይ ውሳኔያችን ሁሉ አንተ እንድትቆጣጠር እንጸልያለን እግዚአብሔር ሆይ ዛሬም እንፈልጋለን ጌታ ሆይ ዛሬም የነፍሳችን ጥማት ዛሬም የነፍሳችን ጩኸት አንተ ነህ እግዚአብሔር ሆይ በእያንዳንዱ ውሏችን በእያንዳንዱ የቀን ውሏችን ውስጥ ድርጊቶቻችን ሐሳቦቻችን ሁሉ እግዚአብሔር ሆይ በፈቃድህ በቃልህ እግዚአብሔር ሆይ የተዋጠ እንዲሆን እንጸልያለን የጌታን ስም የሚጠራ ሁሉ ይድናል የሚለው ቃል የታመነ ነው አሜን ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።